ሰላም ጤና ይስጥልኝ እንደምን አላችሁ አዜብ ነኝ እንኳን በሰላም ወደ ቻናሌ መጣችሁ በእያላችሁ በሰላም ተይደረሳችሁ የእግዚአብሔር ፍቅርና ጸጋ ከእናንተ ጋር ይሁን ዛሬም እንደተለመደው አጠራይሽ ቪዲዮ ይላችሁ መጥቻለሁ የሰመር እየመጣ ነው ደስ ይላል እኔ ብዙ ጊዜ ከአየር ጋር ፀጉር ስታይሎችን አያይዛለሁ እና ለዚህ ሰመር ብዙ የተለያዩ በናቹራል ሄር ሰራቸው የምናደርጋቸውን የፀጉር ስታይሎችን ወደ እናንተ ይዤላችሁ መጣለሁ ብያለሁኝ በመጀመሪያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ትሆኑ ጠይቃችኋለሁ ቪዲዮውን ከወደዳችሁት ካልወደዳችሁትም ፕሊዝ ኮሜንት ጻፉልኝ ጊዜ ካላችሁ ኮሜንት ጻፉልኝ ኮሜንት በጣም አሪፍ ነገር ነው አንደኛ ከዩቲዩብ ቤተሰቦች ጋር በጣም እንትን ያደርጋል ሁለተኛ ነገር ደግሞ ለኔ ብርታት ይሆነኛል በሚቀጥለው ደግሞ የተሻለ ነገር እንድሰራ ያደርገኛል ኮሜንት ጻፉልኝ ከወደዳችሁ ሌላ ሰው ደግሞ ይጠቅማል ብላችሁ ካሰባችሁ ሼር በማድረግ ለጓደኞቻችሁ ቻናሌ እንድታግዙኝ ጠይቃችኋለሁ ዛሬ እንደተለመደው አጠር ያለሽ ቪዲዮ ይዤላችሁ የመጣሁት በሰመር ጊዜ ያው እንደምናውቀው ፀጉራችንን ሙቀት ስለሆነ በክረምት ፀጉራችን እንደዚህ ሲሆን ደስ ይለናል እኔም በተለይ ሞቀኛል ፀጉሬን ንፋስ ነው የሚከላከልልኛል ብዙ ጊዜ ፍሪዝ ወይ መልቀቅ ነው ማድረገው በጋ ሲሆን ግን ፀጉርነቴን እዚህ አንገቴ ጋር ፀጉሬን ባይነካይ ደስ ይለኛል ሙቀት ስለሆነ ሞር ሙቀት ይፈጥርብኛልና ፀጉሬን እንደዚህ ወደ ላይ ምናምን በስታይል ምናምን ያረኩኝ ብዙ ጊዜ ማስይዘው እና ፀጉር ስታይል የምትወዱ ሰዎች የተለያዩ ነገሮችን በማድረግ ፀጉራችሁን ማሳመር የምትፈልጉ እዚህ ጋር እኔ ቻናል ላይ የተለያዩ ፀጉር ስታይሎችን ሰርቼላችኋለሁ ዛሬ በተፈጥሮ ፀጉራችን የምንሰራው በጣም ቀላል የሆነ ስታይል አሳያችኋለሁ ወደ ቪዲዮ
ከወደዳችሁት እንግዲህ ሞክሩት። ይሄን ይመስላል የዛሬው ስታይል። በጣም ቀላል ነው። ሁላችንም በቤታችን ልንሰራው የምንችለው ነው። ያለምንም ዊግ ማንወድ በተለይ ከሆነ ነው በራሳችን ፀጉር ያለምንም ኤክስቴንሽን መስራት እንችላለን። ለልጆቻችን እንደዚህ ማድረግ ይችላል። ምክንያቱም እነዚህ ላስቲኮች ካልወደዳችኋቸው በጨርቅ በእንደዚህ አይነቶች ለልጆች ከለርፉል የሆነ ያምራል። ብዙም አያጠብቃቸውም። ስፔሻሊ እኔንም አላጠበቀኝም። ብዙም አያጠብቅ አይደለም። ሞክሩት እላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ሰላም።